Salam tena istallin endemnallachu ye EthioInfo Media takatatayoch ye Brigadier General Asaminew Tsige ye qabr sinasraat zare mefetsamun BBC bahunu bawattaw zena galtsual ye Brigadier General Asaminew Tsige ye qabr sinasraat zare sene 19 kan 2011 ዓ.ም be Lalibela abiyata Christianat be Beta Georgis ye qabr bota mefetsamun ye Lalibela katama astadadar mekitel kantiba ato man defro tadese le BBC galtsual BBC yanagageracho ye Lalibela katama nawariyoch ye Brigadier Generalu helfet ketesema ansito be hullum yakababi nawariyoch zend እጅግ ከባድ ሐዘንና ድንጋጤ ነክሶ እንደነበር ተናግሯል። ትላንት የብርጋዴር ጀነራሉን አስከሬን አውሮፕላን ማረፊያ ድረስ በመገኘት አቀባበል ማድረጋቸውን የሚናገሩት የከተማው ነዋሪና የቀብር ስነ ስርዓት አስፈጻሚ ኮሚቴ አባል አባይ ወዳጀ አስከሬኑ የእርሳቸው መሆኑን ሳጥናቸውን ከፍተው እንዳረጋገጡም ገልጸዋል። አቶ አባይ የብርጋዴር ጀነራሉን አስከሬን አጅቦ የመጣ የመንግስት አካል እንዳልነበረም አክለው ተናግሯል። አስከሬኑ ከአውሮፕላን ማረፊያ ወደ ተዘጋጀለት ማረፊያ አደባባይ ተብሎ በሚጠራ ስፍራ ያረፈ ሲሆን ሌሊቱ ሙሉ ጸሎተ ፍትሃት ሲደረግላቸው ነዋሪዎችም ሐዘናቸውን ሲገልጹ ማደራቸው ተነግሯል። ዛሬም ከተለያዩ አካባቢዎች በመኪና የመጡ ወጣቶችን ጨምሮ ፖሊስና ሚሊሻ ከተማ አስተዳደሩ ነዋሪዎች በጋራ በመሆን በደማቅ ሁኔታ ስነ ስርዓቱን ለመፈጸም የተለያዩ ዝግጅቶችን ሲያደርጉ መቆየታቸው ተነግሯል። ከጠዋቱ 12 ሰዓት ጀምሮ በተኩስ ከተማዋ ተናውጣለች። በሐዘን ወቅት በሚተኮስ ተኩስ ሁሉም ሐዘንተኛ ነው የሚሉት አባይ አሳምነው ጽጌ እንዲህ አይነት ድርጊት አይፈጽምም ይጣራልን አማራ ክልል አንድነት እንዳይኖረን የተደረገ ሴራ ነው የታሰሩት እነ ጀነራል ተፈራ ማሞ ይፈቱልን የሚሉ መፈክሮች ሲሰሙ መዋላቸውንም ነግረውናል። በአካባቢው በዚህ አይነት ጥያቄዎች ይነሱ እንጂ በከተማው የተፈጠረው የጸጥታ ችግር አለመኖሩን አክለዋል። ትላንት ከሰዓት ጀምሮ ዛሬም የመንግስት መስሪያ ቤቶች ዝግ ነበሩ ያሉት ደግሞ ስማቸው እንዳይገለጽ የፈለጉ አንድ የከተማዋ ነዋሪ ናቸው። እርሳቸው እንደሚሉት የቀብር ስነ ስርዓቱ ደማቅ የነበረ ሲሆን የተለያየ ጥያቄዎችን በህብረተሰቡ ይነሱ እንደነበረም ተነግሯል። ጀነራል አሳምነው ባለፈው አመት ለአሸንዳዬ በዓል አከባበር ላሊበላ ተገኝተው ንግግር ሲያደርጉ ከዚህ በኋላ የምኖረው ለአማራ ህዝብ ነው ብሎ ስለተናገረ አማራን ለማጥፋት የተደረገ ሴራ ነው ያሉት ነዋሪዎች መንግስትን እየኮነኑ ጥይት እየተኮሱ በፉከራና ቀረርቶ ታጅቦ ስነ ስርዓቱ ተከናውኗል በማለት የነበረውን ድባብ ገልጸዋል። በተያያዘ ዜናም የባላደራ ምክር ቤት አባላት ከመፈንቅለ መንግስቱ ጋር በተያያዘ በሽብር ሴራ ፍርድ ቤት መቅረባቸው ተሰምቷል። በዛሬው ዕለት የፌደራል ፖሊስ ከአዲስ አበባ ፖሊስ ጋር በመሆን በአንድ መዝገብ 6 ተጠርጣሪዎች ዛሬ ፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት አቅርበዋል። ግለሰቦቹ አንደኛ ተጠርጣሪ በሪሁን አዳነ፣ መርከቡ ኃይሌ፣ ስንታየው ቸኮል፣ ጌዲዮን ወንድወሰን፣ ማስተዋል አረጋና ሃየሎም ብርሃኔ ናቸው። ፖሊስ ግለሰቦቹ ፍርድ ቤት የቀረቡት በአማራ ክልል ተፈጸመ በተባለ መፈንቅለ መንግስት እና በአዲስ አበባው ግድያ እጃቸው አለበት በተለያየ ደረጃ ተሳትፎ ያላቸው ስለሆነ ጠርጥሬያቸዋለሁ፣ ህገ መንግስታዊ ስርዓት ለመናድ በሽብር ተግባር ተሳትፈዋል በማለት እንደሆነ የአራቱ ጠበቃ የሆነው አቶ ሄኖክ አክሊሉ ለቢቢሲ ገልጿል። አቶ መርከቡ ኃይሌና አቶ ስንታየው ቸኮል የባላደራ ምክር ቤቱ አመራሮች ሲሆኑ አቶ ጌዲዮን ወንደሰን ደግሞ የባላደራ ምክር ቤቱ አባል ነው። አቶ በሪሁን አዳነ ጋዜጠኛ ሲሆን አቶ ማስተዋል አረጋ የኮሌጅ መምህር መሆናቸውን የገለጸው አቶ ሄኖክ አቶ ሃየሎም ብርሃኔ ስለተባሉ ተጠርጣሪ ዝርዝር መረጃ እንደሌለው አመልክቷል። ጠበቃው እንዳሉት ግለሰቦቹ በጸረ ሽብር አዋጅ መሰረት 28 ቀን የጊዜ ቀጠሮ ተጠይቆባቸዋል። ተጠርጣሪዎቹ አደረጉት የተባለው ነገር ተለይቶ በዝርዝር የቀረበ ሳይሆን በደፈናው በመፈንቅለ መንግስቱ ጠርጥሬያቸዋለሁ የሚልና ዝርዝር ያልቀረበበት ነው። ስለዚህም በመፈንቅለ መንግስቱ ይህን አድርጓል ብለህ በሁሉም ተከሳሾች ላይ አቅርብ፣ በሁለተኛ ደረጃ በዛሬው ዕለት ፖሊስ የምርመራ መዝገቡን ይዞ ስላልመጣ እነሱ ደግሞ የተከበረው ፍርድ ቤት መዝገቡን ይይልን እነዚህን ሰዎች ለመያዝ ምንም የሚያስጠረጥር ምክንያት የለም ሲሉ ለፍርድ ቤቱ ማስረዳታቸውን ጠበቃ ሄኖክ ተናግሯል። ክስ እንዳልተመሰረተ የሚናገረው አቶ ሄኖክ
ማስረጃ ሊያሸሹ ስለሚችሉ በማረፊያ ቤት ቆይተው ምርመራው እንዲቀጥል ፖሊስ በጠየቀው መሰረት ፍርድ ቤቱም የግራ ቀኙን ክርክር ከሰማ በኋላ ፖሊስ አደረጉት የሚባለው ነገር በዝርዝር ለየብቻ እንዲያቀርብ የምርመራ መዝገቡን ይዞ ባለመቅረቡም የምርመራ መዝገብ ይዞ እንዲቀርብ በማለት በለሐምሌ 17 ቀጠሮ ትዕዛዝ መስጠቱን አስረድቷል። ግለሰቦቹ በትክክል መቼ እንደተያዙ ዝርዝሩ ባይታወቅም ጥቃቱ ተፈጸመ ከተባለ ከሰኔ 15 ቀን 2011 ዓ.ም ተመረጠ በኋላ ሰኔ 17 እና 18 መያዛቸው ይነገራል። ተጠርጣሪዎቹ ባህር ዳር ሄደው ነበር ለሚለው ጥያቄ ለሁሉም እርግጠኛ ባይሆኑም ከሳምንት በፊት አቶ ስንታየው ወደ ባህር ዳር እንደሄደ ባህር ዳር የሄዱት ባላደራ ምክር ቤቱ እሁድ ለት ሊያደርገው ለነበረው ህዝባዊ ስብሰባ እንደነበር አበቃ ሄኖክ አስረድቷል። ፖሊስ እንዳለው በስልክ እየተነጋገሩ ከጉዳዩ ጋር የተገናኘ ነገር ይፈጽሙ ነበር የሚል ጉዳይ አንስቷል። ፖሊስም ሁሉም ባህር ዳር ሄደዋል ሳይሆን የሚለው ባህር ዳር የሄዱትና ያልሄዱት ተሳትፎ አድርገዋል ነው የሚለው ሲል አክሏል። ስድስተኛው ተጠርጣሪ ጀነራል ሳአረና ሜጀር ጀነራል ገዛኤ አበራን ሽኝ ፕሮግራም ላይ የሀገሪቱ ከፍተኛ ባለስልጣናት ባሉበት ጥቃት ለማድረስ መሳሪያ ይዘው ተገኝቷል በሚል ሲያዝ ግለሰቡም የጥበቃ ስራ ስለሚሰራ መሳሪያ እንደያዘ ለፍርድ ቤቱ ማስረዳቱን አቶ ሄኖክ ተናግረዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።